سبحان الاغزابيهر لزام صحن اسكزات ساعات بمقبوتو يالتليين اغزابيهر كبر مسغانا لسمو يهون يتكبرو لقاس يومان قسيس هايلو غداماتنا الناصافي وندماتن كبر افورق يزه سنبت تمرت بيت يمكادناغل وانا سبسابي يغدامو يسفكاغو يابالات يغدامو مزمران يزي سلسامت يمنفساوي هيدت ادلنيوچ هوناچو زاري اغزابير كبراچون بسوفيت يغلص اللاچو ناتوچ اباتوچ كلاچو مندمنو علاچو چرنتو سماياتن يكدنه ياباتوچاچن املاك اغزابير بز ساعات تغنايتن اغزابير مسغر لمالت يابقان اونم كبر مسغانا لسمو يهون የተልቅ እድል ነው ሰንበት ትምህርት ቤቱ መካደናግል 60ኛ አመቱ አዩ አንድ ሳምንት ሙሉ የተከበረ ነው ባለፈው እሁድ ነው ጀመረው በዚህ ሳምንት እንኳን ስንት ነፍሳት ድነዋል አሁንኛ እንደ ባገልግሎታቸው ወጥተው ብዙ የደከሙትን እዚህ ጋራ ዛሬ ተሸለሙ እንጂ ሰንበት ትምህርት ቤቱ ሲቋቋም ወይንም ቤተክርስቲያን ስትቋቋም ጀመራ በየቀኑ ነፍሳትን እንደዚህ ያስገጠች በንስሐ ካባ ያሳመረች ሰውና እግዚአብሔርን ያገናኘች የቆየች ናትና በዚህ 60 አመት ውስጥ ብዙ ጣውረድ አለ ብዙ ጣውረድ አለ ሌላው ቀርቶ ይሄን እንኳን ትላንት ለመትከል ብዙ ድካም ይፈልጋል ዝም ብሎ አይደለም ብረቶቹን ማጠላለፍ ገመዱን ማሰር ለተቀማጭ ነው ሁሉ ቀላል የሚመስለው እንጂ በመንፈሳዊ አገልግሎት ውስጥ ደግሞ በጣም ፈተና አለ ወጣውረድ አለ መድከም አለ መዛል አለ የንግዚ የሰንበት ትምህርት ቤት ሲጀመር የተጣሉ አሉ የተቋረፉ አሉ የታረቁ አሉ የጠፉ አሉ የኮበለሉ አሉ መዝሙር ያቋርጠው ወደ ዘፈን ይሄዳሉ በዚህ ጸኗሉ እንግዲህ መንፈሳዊ ህይወት ቡጣውረዳል ያንን አሸንፎ ነው እዚ መገኘም ማለት ነው እዚ ላይ መድረስ ቀላል እንዳይመስላችሁ ይሄ ትልቅ የወርቅ ጆቤሉ እንደማለት ነውና ለዚህ ክብር መብቃት እግዚአብሔር ስለፈቀደ ማለት ነው እግዚአብሔር ስለፈቀደ ነው እንጂ የሚጀምሩ ብዙ ናቸው አቋርጠው የሚሄዱትም እንደዛው ማለት ነውና አብሶ በዛሬው ለት ከሰማይ ከምድር የከበዱ እናቶች በጣም ደስ የሚሉ በእውነቱ እግዚአብሔር ጸጋውን ያበዛላቸው ዝብ እናቶች አይቻለው እንደዚህ ተሸልመዋል የነሱ ደግሞ ሽልማት ይበልጣል እነሱም ሸልመው ነው የተሸለሙት አሁን የነሱ ሽልማት ምንድነው ምርቃት ነው በረከት ነው እግዚአብሔር ይባርካችሁ ሲሉ ያሁን የሳትም ያቃጥለዋል ይሄ ካባ ዘመንም ከቆየ ብል ይበለዋል ብልም አይበላው ጸጋ እነሱ ጋር አለ እና የሰንበት ትምህርት ቤቱ አስተዳደር ክፍል በእውነቱ ጠንካራ ነው ብልጥ ነው በጣም ጎበዞች ናችሁ ሳትደነቁ አታልፍ ሳላደንቅ አላልፍም ይሄ እነዚህ አይገኙም ማለት ነው እና እንደውም ለሚቀጥለው ወይ ለሰባ አመት ከደረሱልን ወርቅን ብንሸልማቸው ሆነስ እነሱ ራስ ወርቅ ነው የሚመስሉት ደሞ ያለቃ ይያለው ልጅ በማየቴ በጣም ነው ደስ ያለኝ በጣም ነው ወዳቸው እኔ በጣም እንደዚህ ተጠግቻቸው ባላወራቸውም ደርሼባቸዋለሁ ግን በጣም ደስ ይሉኛል ከመጽሐፋቸው አንድ ጥቅስ ባለፈው ተናገር ያለው ሁሌ ነው የምናገረው አነ ዘክርስቶስ የሚላል አንቺ ታውቂያለሽ ይሄን ታውቂያለሽ አባትሽ አሉት እቺን ታውቂያታለሽ እስቲ በሉ ሁላችሁ አነ ዘክርስቶስ በሉ እስቲ አነ ዘክርስቶስ ድገሙት አነ ዘክርስቶስ ድገሙት አነ ዘክርስቶስ ምን ማለት ነው አንቺ ታርጉሚ እና ደስ ስላለኝ ነው ወነቱ ይሄ ቃል ደስ እኔ የክርስቶስ ነኝ ማለት ነው እና ይሄ ጉባኤ ለምን እዚህ ድረስ 60 አመት ሙሉ እንዲህ ሳይጎድል እንደዚህ ሳይበላሽ ይዘቱ ሳይለቅ መንፈሳዊ ህይወቱ ሳይበላሽ ብዙ በማህበራት የሚጀምሩ አሉ ታውቃላችሁ በሀገራችን በከተማው ሁለት አመት ሲቆዩ ይቀየራሉ ወደ ሌላ እግዚአብሔርን ይረሳሉ ይመረዛሉ ትምርቱ ይበላሻል ለምን እንደ ጉባኤ እንደዚህ ቀጥ ብሎ
መንፈሳዊ ዘቱን ክርስቶሳዊ ህይወቱን ሳይለቅ እዚህ ያደረሰው ብላችሁ ስትጠይቁ መልሱ ያለቃያለው ንግግር ነው። አነ ዘክርስቶስ የክርስቶስ ስለሆነ ነው። ማንም ሰው ክርስቶስን ሳይዝ የሚጀምረው ጅማሬ ሁሉ ይፈርሳል ይፈርሳል። መሰረቱ እሱ ነው። አዎ በይሄ በነቢያት በሐዋርያት ትምህርት ላይ ያልተመሰረተ ቢሆን ይፈርሳል። ይሄ ማህበር ዝድረስ ለምን ቆየ ስንል መሰረቱ በአለት ላይ ስለተመሰረተ ነው። በአለት ላይ የተመሰረተው ቤት ነፋስ ቢነፍስ ነፋስ ሳይነፍስ ቀርቶ አይደለም። በዚህ እድሜ ያለፉ እናቶች ምስክሮች ናቸው። እንደውም እንተርቪው ተደርገው ለሌላ ጊዜ ይሄን ህይወት ተሞክሯቸውን በደንብ ተቀርጾ መተላለ እነሱ የሚነበብ መጽሐፍ ቅዱሶች ናቸው። እኛ ምንም የለንም አሁን የሚነበቡ ናቸው። እነሱ ማግኘት አይቻልም። እንደው ሰንበት ትምህርት ቤቱም አርጎት ይሆናል ላይሆንም ይችላል። እነዚህ ሰዎች ሳያመልጡ እንተርቪው ተደርገው መጽሐፍ ቢጻፍ ፎቶአቸው በደንብ አርጎ በመጽሔት ቢወጣ ንግግር ይሄን ነው ትውልዱ ያጣው። እኛ ዛሬ ብዙ ወጣት እድሜው የማይረዝመው እንዲህ ያለውን ጸጋ ስላላገኘ ነው። እና በዚህ 60 ዓመት ሂደት ያውም ከእግዚአብሔር ጋር መኖር ባለም እንኳን እንደው 60 ዓመት 70 ዓመት እየጨፈሩ እየዘፈኑ እየበሉ እየጠጡ የኖሩት እንኳን ይደነቃሉ እኮ። አቶ ከሌ እኮ 90 ዓመታቸው ነው፣ አቶ ከሌ እኮ 70 ዓመታቸው ምንም ሳይሰሩ በእግዚአብሔር ዘንድ የሚወደድ ስራ ሳይሰሩ መኖር ምንም ዋጋ የለው። ብዙ ቦታዎች ላይ ይወቀሳሉ ማለት ነው። እና በህፃንነታቸው ጀምሮ እስካሁን ድረስ ከዚህ አደባባይ ትልቅ እድል ነው በሆነቱ መቅናት ለእንደዚህ ያለ ነው። አሁን እዚያ ያለ ነው፣ እዚያ ያላችሁት አብዛኛው ወጣቶች ናችሁ። ይሄን እድል እንድታገኙ ጸልዩ። ዝም ብሎ አይገኝም። ይሄ እመቤቴ የአምላክ እናት ደና ምካ ደናግል ማለት እኮ የደናግላት የወጣቶች መመኪያ ማለት ነው። እስቲ በሉ ምካ ደናግል በሉ። እስቲ ድገሙት። እስቲ ግን በደንብ አስባችሁ ታውቃላችሁ ምን ማለት ነው ምካ ደናግል? እስቲ ተናገሩ ምን ማለት ነው? የደናግል መመኪያ ከክፋት ድንግል የሆነ ከኃጢአት የራቁ ሰዎች ከበደል የራቁ ሰዎች የደናግል ድንግል ማለት እኮ ቁጥብ ማለት ነው። ቁጥብ ማለት ነው። እመቤታችን ቁጥብ ናት። ለመንፈሳዊ ንግግሯ እንኳን ዝም ብላ አትናገርም። እመቤታችን እንዲህ አፏን ከፍታ ስቃ አታውቅም በሕይወቷ አንድ ቀንም። በጣም ቁጥብ ናት። በነፍስም በስጋም ድንግል ናት ማለት ነው። እንደውም አታወጣውም በልቧ ነበር የምትጠብቀው። ምንም አንድ ድንግልም በልቧ ተጠብቀው ነበር ይላል። ምን ያን የመላእክት ዝማሬ እመቤታችን ልናገር ብትል ምን ሰማይና ምድር ሲበቃል እንዴ? እሳተ መለኮት በማህፀኗ ሲያድር ከሶስቱ ቅዱስ አንዱን ቅዱስ ስትወልድ የቤተልሔቱ ሁኔታ ስንጸንስ የነበረው ስትወልደው የነበረው በመስቀሉ ስር የነበረው ያን ሁሉ ተናግረው አታውቅም። በልቧ ተጠብቀው ነበር። ድንግል ማለት ጠባቂ ናት። ጠባቂ ናት እና ከክፋት የተጠበቁ ሰዎች የእነሱ መመኪያ ማለት ነው። እና በዚህ ህይወት ውስጥ ማለፍ ትልቅ እድል ነው። ትልቅ እድል ነው። እኔም እድለኛ ነኝ በእውነቱ እነዚህ እናቶች ጋር ለ60ኛው ዓመት እግዚአብሔር ስላበቃኝ ሲያመስግኑ እግዚአብሔርን በእውነቱ እኔ ደስ ብሎኛል። በሉ ግደል አይከፋም። አዎ አይከፋም። አዎ ጾም ቢሆንም ምስጋናው የእግዚአብሔር ስለሆነ ችግር የለውም። ምስጋናው ችግር የለውም። አሁን ይሄ አብይ ጾም ጽሙና ይወዳል። አዎ ጭብጨባውም ክልክል ነው። በአብይ ጾም መጠጥም አይጠጣም። እንዳትቀማምሱ እሺ። አይጠጣም በጭራሽ። ሻይና በሶ ብቻ፣ ሌላ ነገር እንዳትቀምሱ። ክልክል ነው። ፍትሐ ነገሥቱ ይከለክላል። ብዙም ከልክ በላይ ማይበላም፣ ከልክ በላይ ማይሳቅም። እንደውም ክርስቲያን ብዙ ጊዜ አይስቅም። ክርስቲያን ሲስቅ ፈገግ ነው የሚለው እንጂ ጣሪያ ድረስ አይስቅም። ክርስቲያን አይስቅም። ቁጥረ ጊዜ ቅዱስ ዮሐንስ 70 ዘመን ሙሉ ሰንበት ትምህርት ቤቱን ቅዱስ ዮሐንስ 10 ዓመት ነው የሚበልጠው። 70 ዓመት ሙሉ አንድ ቀን ስቆ አያውቅም። የእናታችን የድንግል ማርያም የሁላችን መመኪያ፣ የደናግል መመኪያ፣ የነቢያቱ፣ የሐዋርያቱ፣ የጻድቃኑ፣ የሰማዕታቱ፣ የሁሉም መመኪያ። በእመቤታችን የማይመካ የለም። አንቺን ሰጠን ተመልኮ እኛ የተረሳን ነበርን እኮ። የሰው ልጅ አትብላ በተባለው የተባለውን በልቶ ታማኝነቱን አጉድሎ ቅጠል በልቶ ከገነት ተባሮ የሰው ልጅ ወድቆ ነበረ።
ተራስቶ ነበር ከነገደ መላእክት ከማህበር ከመላእክት ማህበር ተጥሎ ነበር እኛን ከመላእክት ጋራ እኛን ከእግዚአብሔር ጋራ ያገናኘችን ድልድያችን መስመራችን መቤታችን ናት ለዚህ ነው መመኪያችን ምን ነው ከኛ ትምክህተ ዘመድነ እንደውም ከዛ የባህሪያችን የስጋ መመኪያኛ ከሰው ልጅ ከደቂቃ አዳም በቃ እንደ መላእክት ይሆንባት እኩል ይሆንባት ናትና የናታችን ነገር ልዩ ነው እሷን በደንብ ያዙ መናን ሰላም ለኪ ድገሙ ዳሴ ማርያም ድገሙ ይሄ ዘመን አሁን በሰላማዊ ሰልፍ ምን ወጣው አይደለም ይሄ ዘመን ዝም ብለን ኢንተርኔት ላይ በማፍጠት በመፖስት በመጻፍ ቪዲዮ በመስራት ሸር አድርጉ ላይክ አድርጉ በማለት አይወጣም ይሄ ዓለማውያን ስራ ነው እኛ ምን ወጣው እመቤታችንን በመያዝ ነው ይቺ ሀገርም የተሰጠችው ለእመቤታችን ነው አባታችን አቡነ ተክለ ሃይማኖት ባለ 6 ክንፍ የሆኑት ድንግልን ይዘው ነው ይሄን ወቁም ማለት እዛቸው አሻ ሲገቡ እንደውም ያለብሷት አጥተው ዛሬ ደብረ ሊባኖስ ገዳማቸው ስትሄዱ ወርቅ ነው ገዳሙ የሚለብሰው እሳቸው ግን የሚለብሱት ምንም አልነበረም አንዲት ሰሌን ቅዳጇን ለራሳቸው አገለደሙ አንዷን ሰሌን ደግሞ ቆርጠው የእመቤታችን ታቦት አለበሷት ምንም አልነበረችም ገሉ እንዴ ነው የሚለው ዛሬ ወርቅ ለብሷል ዛሬ ለዓለም ሁሉ ተርፏል ጻድቁ ጻርቃን ቅዱሳን ሲኖሩ እንደዚህ ነው ይሄም ሰንበት ትምህርት ቤት በዚህ 60 አመት ውስጥ ብዙ ፈተናዎች ውጣውረዶች አሳልፏል ዝም ብሎ አይደረስም 60 አመት የሚለውን ጽሑፍ ሻማ ሲለኮስ ቀላል እንዳይመስላችሁ ብዙ ውጣውረዶች ብዙ ድካሞች ብዙ እንግልቶች አሉ ያ ሁሉ ፈተና ደግሞ ያለፈው በጸሎት ነው መቤታችንን በመያዝ ነውና ለዚህ ድል ሰንበት ትምህርት ቤቱ መብቃቱ ከዚህም በላይ ገና ብዙ ስራ የሚሰራ ሰንበት ትምህርት ቤት ነው ስሙ ከውጭ ነው በጉዞ በግሸኑ በነዳም በመመገቡ ባገልግሎቱ ንጹህና ቅዱስ የሆነው የእግዚአብሔር ቃል ለዓለም እንዲደረስ የተጣሩ ዝማሪዎች ለዓለም እንዲደርሱ ህብረተሰቡ ያልተበረዘ ትምህርት ተወንጌል እንዲያገኝ በማድረግ ገዳሙና ሰንበት ትምህርት ቤቱ እጅና ጓንት ሆኖ ነው የሚሰራው የቤተ ክርስቲያንም አላማ ይሄ ነው ሰው አላማው እግዚአብሔር ማክበር ከሆነ እኮ አይጣላም እግዚአብሔር ማንገስ ከሆነ እኔ ሾ ማን የነክስ ሚል ሲሆን ሲባል ነው ጥልም ይመጣው በዚህ በኩል ወንዶች እኛነን የበላይ የሚሉ ከሆነ የጉባኤ ይረበሻል ሴቶች በዚህ በኩል እኛነን የበላይ የሚሉ ከሆነ ይረበሻል ሁላችንም የእግዚአብሔር ነን ካል ምንም አያጣለንም እና የእግዚአብሔርን ቃል ማዳረስ ያስፈልጋል አሁን ከዚህ ከተሸለሙት እናቶች ትምርት መስወድ አለባቸው ወጣቶች እኔ ነገ ምንድነው ማደርገው በሰንበት ትምህርት ቤትም ሆነ በቤተ ክርስቲያን በወንጌል አገልግሎት ይሄ ትልቅ ነው ይሄ ትንሽ ነው የሚባል ነገር የለም ወንበር መደርደርም አውደምረን ላይ ቆሞ ማስተማርም እኩል ነው ጠረጴዛ መሸከምም ጽዳት ማጽዳትም እኩል ነው ድርሻው ነው የሚለያየው አንድ ነው እና ወንጌል በጎ እድል ናት ማርያም የምትባለው ያልአዛርህት ማርያምስ የማይቀሟትን በጎ እድል መረጠች ሀብት ቢሆን እስካሁን ይወረስ ነበር ሰንበት ትምህርት ቤቱ ሌባ ሊወስደው ይችል ነበር ወንበዴ ሊዘርፈው ይችላል ይሄ ግን ሰማያዊ ሀብት ወንበዴዎች ሊቀሙት የማይችል ደግሞም ለዘላለም ከጽርቅ ስራ ውዳሴ ከንቱ የሌለበት ይሄ ጉባኤ ነው እንደዚህ ማህበር መማር ነው ወንጌል ነው መማር ምንም ውዳሴ ከንቱ የለበት ምንም አጋንንት ሊቀሟት የማይችሉትን በጎ እድል ማርያም መረጠች የተባለ ይሄ ነው ሀብት ይዘረፋል እውቀት ይዘረፋል ወርቅ ይዘረፋል ቁሳዊ ነገር ይዘረፋል ይሄ ግን አይዘረፍም ትልቅ ሀብት ነው ለዚህ ርሚው እዚህ የደረሰው ለዚህ ነው መናን አጋንንት ሊወስዱት የማይችሉት ወንበዴ አሁን ለምሳሌ አንድ ሰው ቢሰራ ቤቱም ሌባ ሊወስደው ይችላል አሁን ሌባም በስቷል ገንዘቡም እንደዛው ዶክተርነቱን ግን ማንም ይወስድበት እውቀት የሚዘረፍ ቢሆን የሚነጠቅ ቢሆን ብዙ ደንቆሮች ዶክተሮችን እየገደሉ ይወስዱ ነበር የሰው እውቀት አይቻልም ይሄ መንፈሳዊ እውቀት ነው ሰው ደግሞ ወደ እግዚአብሔር ቤት ሲመጣ የሱን አላዋቂነት የእግዚአብሔርን አዋቂነት እየተረዳ ነው የሚሄደው ብቃት የሚባለው ደረጃ እንዴት እንደሆነ ለማወቅ መጽሐፈ መነኮሳትን አንብቡ ብቃት የሚባለው ደረጃ ሰው እየበቃ ሄደ የሚባለው ራሱ ደንቆሮ የሆነ ሲሰማው ስሜቱ እኔ እኮ አላዋቂ ነኝ ወንድሜ ይናገር እህቴ ትናገር እኔ ከወንድሜ እኮ ያነስኩ ነኝ ካለ ሰው እየተጠቀመ ነው ሄደው
باياو قوم يكزيهر سقاك سقارال أني نين يالني سنبت مرتبيتو ايدمكم أني يكال تناقرك أني يكال زمرك أني مراقبر كالمراو أني يكبرو كالياسكو كالاقن سويو يودك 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 نوميدو نا بزو يسل سامت هدت بزو نفسات دنوان زابير بس ما يدس سولوطان دينا من المالام يدلوما يسنبت مرتبيت ننانن كزير غارا مقنان يبتشان يبيت كريستيان الاموال يلا كويل لاتم سو ما چن بزالم سينور قصاي نغرو چي داس فلغو يچ دالون قدم يهنن كا انتن يامطت النات سين اني گن لالوني كي ايكرا يم هيشي يا سنبر تمرت بيتو ابال سياغبا بز بچا نو مياغبو بز ياغبا اهو لتنساي مان اندمي جمربت ان يالل يا مجمريو نو ودلنيا يا مجمريو انا كابوام تملسالي لنسو ليلا نو ميستطو ليلا سنبت تمرت بيتو ليلا يغزال انجي ايه لزا نو مملسو لذي دل مروت نو هير تلك سقانا بون لوت ودفي دمو سنبت تمرت بيتو يسو سنة كتغلق غلب بوحالا قدامة چلاي عالي تبالا قنجو موزيم انسرال لن موزيم نو ميكمتو هي ايه موزيم نزيوتا الناتو چمبوحالا تسات على چوالا لموزيم چكر يالله مرانيا نان تدفس انجينيا منغزال لن چكر يالله እግዚአብሔር ጉባያችሁን ይባርክላችሁ እኔም በዚህ በ60 አመቱ ዝበ መገኘት ደስ ብሎኛል እዚ ለደቡብ ኦሞ አንድ ገቢ ማሰባሰቢያ መራ ግብር ስላለነው ዝባመሽ እኔ ከእናንተ ጋር አብቆይ በጣም ደስታውን አልችለው በሰንበት ትምህርት ቤት ብዙ ልዩ ሰንበት ትምህርት ቤት ብዙ የሚጣፍጡ አገልግሎቶች አሉ ስነ ጽሁፉ ግጥሙ መናባነቡ መንፈሳዊ ድራማው ጮውቱ ብዙ ነገሮች ያ ወንጌል ነው ግን በተለያየ ዘርፉ እንደ በያይነቱ ሲቀርብ ብዙ ህዝቡን ይማርካልና ደሞ እንደዚህ አዳራሹ ተይዞባችሁ ማለት እዚህ ያረጋችሁ ቶሎ መፍቴው ታዲያ ምንድነው መፍቴው ቶሎ መጨረስ ነው ያንን ቶሎ መጨረስ ነውና ታሳዝ ማን ነው መጋቢት 24 ቀን የጻድቁ ጽንሰት ነው አባታችን የተጸነሱ በዓል ነው እና ከብራለን በወንጌል የሶስት ቀን ጉባኤ እናረጋለን ይሄንን ሰንበት ትምህርት ቤቱ እንዲዝ ለናፈወርቅ እናገራለሁ በዛን ጊዜ ደግሞ አንድ ገቢ ማሰባሰቢያ እናደርጋለን ባለፈው ተናግሬያለሁ ተክልየለት የቁርሳችሁን እንድታመጡ ብዙ መመናን እናመጣለን ብለዋል እንግዲህ የብዙ መመናን የቁርሳቸውን ነግረውኛል የናንተ ነገሩኝና ልሂድ ሰንተ ተፈጃላችሁ በጧጧት ቁርስ በመበሉበት ጊዜ ማለት ነው ባቢጂ ጾም አይበላም ለምሳሌ ዛሬ ቅዳሜ ነው በልታችኋል ፍርፍር በልታችኋል ጁስ ማለት አንድ ሰው ስንት ይፈጃል እኔ ፈለኩት አላማ አለኝ አሁን ስለ ቁርሱ መናገር ፈልጋለሁ ተናገር እ ባማካይ ስንት ይሆናል እ ስንት እናዛ 50 ያንቺ ቀደል ያለች ናት እሺ ወንዶች መምር ሚካኤል ስንት ነው የመምራን ቁርስ ስንት ነው እሺ እ ወንዶች አጣሹ ምትፈጁ እቤት የሚሰራው ነው እቤት ሰርቶ እቤት የሚሰራው ቀላል ነው ቲማቲም 20 ብር ምናምን ምናምን አርጉና ደምሩት እ ታመጣላችሁ አይቀርም እሺ በ50 ይያዝ ያ ሁላችሁ 100 በ100 ይሁን ከነሻዩ ከነዋ ምናምን አላው ወርጃችሁ እሺ 100 ምትሉጃችሁ ነው እስቲ በቃ በ100 ይያዝ እሺ አሁን ያው የካቲት አልቋል ያው መጋቢት መጋቢት ከመጋቢት ጀምረን ዛሬ የካቲት ስንት ነን እ 26 ከዛ 4 ቀን አለን ከዛ ደግሞ 24 አይደል ያለን በ30 ያዙት 30 ሲባ 100 ሲባዛ በ30 ስንት ነው 33000 እሁድ ይዛችሁ ትመጣላችሁ ቶሎ ብላችሁ አዳራሻችሁ እንድገቡ እዛ ቢሆን እንደልባችሁ ድራማውም ሁሉ ይመቻል ማለት ነው አሁን በዚህ በዛ የሚዘምሩ ነበሩ በዛ የሚንጫጩ ነበሩ አይመችም ላገልግሎትና ቶሎ ብለን የጻድቁን ቤተ መቅደስ ሳቸው ብርድ ላይ ነው ያሉት የማይመች ቦታ ላይ ነው ያሉት ቶሎ እዛና አስገባለን ሌላውን ቀጥላለን እንግዲህ ታላቁ ባለ 6 ክንፉ አባታችን ሁላችንን የሚባርኩን ጉባኤውን የሚባርኩ መርሃ ግብሩ ይቀጥላል እኔ እዚህ ላይ ይበቃኛል ወስብሐት ለእግዚአብሔር ከሃ ተሙሴ
بورك بمسوب